በሩጫ ላይ ደስ የሚል ሩጫ ማለት ጌም ነው አንዴ ትሸነፋለህ አንዴ ታሸንፋለህ ሯጭ በመሆኔም ደስተኛ ነኝ በጣም ከድሮም ፍላጎት ነበረኝ የሚያስደስት ደግሞ ያው ሰርተ ስታሸንፍ ይበልጥ ደግሞ ያስደስታል My name is Gotitum Gabrasilasi. I'm from Ethiopia, region Tigray. ስጀመር መጀመሪያ በርሊንግም እንዲገባ ያረጉኝ ኮቾች ናቸው ትሬኒንግን አይቶ ማለት ነው በዚህ ትሬኒንግ ጥሩ ውጤት አመጣለች ብሎ ነበር በርሊንግ ያስገቡኝ ያው እኔም ጥሩ ላይ ነበርኩ ጥሩ እንደሰራው አቃለሁ የምንሰራ ትሬኒንግ ነው ትሬኒንጋችን ቅዳሜ ለታ ዘህጅ ደሞ ያው ጥሩ እንደረጥኩ ነው ለኔ ትልቅ ነገር የመጀመሪያም በመሆኔ ልምድም አለመኖሬን ትንሽ ለኔ የተማርኩበት አለ ግን ስራዬን በግባው ሰርቼ ስለሄድኩ ያው ጥሩ ውጤት አምጥቻለሁ ማለት ሁሉ ወደ ውድድር ሲገባ አሸንፋለሁ እንጂ ተሸነፋለሁ ብሎ የሚገባ አትሌት የለም እኔም እንደማንኛውም አትሌት አሸንፋለሁ ብዬ ነው የገባሁት ያው እየሮጥን ያለን ግን ያው በማራቶን ለመጀመሪያም በመሆኔ ያለው ኪሎ ሜትር በጨመረ ቁጥር ምን እንደማያጋጥመኝ እስካላወቅኩ ድረስ አሸንፋለሁ የሚል ሐሳብ አልነበረኝም ከ30 ኪሎ ሜትር በኋላ ግን ያው ብቻዬን መሄድ ከጀመርኩ በኋላ እንደማሸንፍ ነው አባትናት ያው ገብሬ ናቸው እና ከገብሬ ማህበረሰብ ነው የወጣሁት ያው ከትምህርት ቤት ጀምሬ ክለብ መስፍን ተስራን ክለብ የሚባል ነበር እዛ ትግራይ ውስጥ ከትምህርት ቤት ተመርጠን እዛ ነበር ክለብ የገባሁት ያው ክለቤን ወክዬ ደግሞ እዚህ አዲስ አበባ መጥቼ ኢትዮጵያ ሻምፒዮን ተወዳድሬ ደግሞ ያ የታዳጊ የጁኒየር 2011 ሀገር ወከልኩና ወርቅ አመጣሁ በዛ ላይ ነው ትራክ ቆይቼ ነው አሁን ወደ ማራቶን አሁን ሀጂ ጋር ግሩፕ የተቀላቀልኩት Goitatom, I know her when she is track runners. She's very good behave and she's very nice lady. Since we have started coaching her, she's very, very nice. And the woman that one accepted everything what coach decide for her. She's easy human to lady, to lead her, you know. She's like that. ጠንካራ እንዲሆን ጠንካራ ያረገኝ ብዬ ማምነው ያው የተሰጠኝን በአግባቡ በመስራት ነው እንጂ የተለየ ነገር ኑሮኝ አይደለም እና የተሰጠኝን በአግባቡ ስለምሰራ ነው She is one of the women confident for herself. She's confident with everything what she did. ያው ከዚህ ውጭ ብዙም ምለው ነገር የለኝም ያው ማመስገን የምፈልገው ነገር ስላለ ነው እዚህ ደረጃ እዚህ ላይ እንድደርስ ያረጉኝ አሰልጣኞቼ በጣም አመሰግናለሁ
أو ينبر كبت عقله أو نزيد الرجال بدرس دمو إخبار مسكن إخبار مزيادة رسين يبلت إخبار دمو كذي بلتة كلهم نقدر ما يندي واستعلو إخبار كلهم نقدر ترو نقدر يارا قلينا والكتائم من يارا قليني من يالو أصلت أني شيء لكن دابات الناتي تين كباكو زيادة رسين جنب أم مسكنا በህይወቴ ውስጥ ለኔ ጥሩ ነው ማለትቸው ከቤተሰብ ነው የምጀምረው አባት እናቴ እዚህ ደረጃ እንዲደርስ ያረጉኝ እነሱ ናቸው ይበልጥ ከኔ ይልቅ እነሱ ትልቅ ፍላጎት ነበራቸው ስለ ስፖርት ከዛ የኔ ሁለተኛ ህይወቴ ማለት እህቴ ናት ከኔ ጋር እዚህ ሁሉም ነገር ያሳለፍኩት ታሳልፋለች እሷ ናት ሁሉም ነገር ሰርታ ምጠብቀኝና ከውጤቴ በስተጀርባ እህቴ ናት ለኔ ትልቅ ነገር እግዚአብሔር ይመስገን እኔ ያንን ብር ማገኛለሁ ብዬ አላሰብኩም ያው ከሰራ እንደሚገኝ ስላወቅኩ ነው ይሄ ቤትም ያው ተከራይቼ እንደምኖር ሁሉም የሁሉም ህይወት ነው ማንንም ላይፉ በዚህ ነው ያለፈው እኔም ነገ ጥሩ ቤት ገዝቼ ጥሩ ቤት ላይ ኖራለሁ ብዬ አስባለሁ ግን ይሄንን ቤትም ለኔ ጥሩ አይደለም ማለት አይደለም ሁሉም ከዚህ ተነስተው ትልቅ ደረጃ ስለደረሰ እኔም እዛ ላይ እንደርሳለሁ ብዬ ነው ማሰብ የሚያስደስተኝ ነገር ምለው ሙዚቃ ነው ሙዚቃ መስማት ያስደስተኛል ያው ትሬኒንግ ምን እናሳው በግሩፕ ሰዓት በግሩፕ ምን ሰራበት ጊዜ 11 ሰዓት ነው ምን እናሳው ያው እዛ ደሞ እንደ ትሬኒንግ ሁኔታው ነው ሩቅ ሆነ ወደ 5 ሰዓት 6 ሰዓት እንገባለን ቅርብ ሆነ ወደ 4 ሰዓት እንገባለን ያው ገብተን ሁሉም ነገር ተዘጋጅቶ ስለሚጠብቀኝ ቁርስ የበልቼ ያው አጓው ነው የምተኛ የተሰጠኝም በአጓው ሰራለሁ ከግሩፕ ጋር ከዚህ በፊት በግል ነበር መሰራው ያኛው ዋጋ አስከፍሎኛል አሁን በግሩፕ በመስራቱ ነው ትልቁ ጥት እንደመጣ ያረጋኝ ያው እኔ በርሊንግም ጥሩ ስራ ሰርቼ ነበር የሄድኩት እንደ እግዚአብሔር ፍቃድም አሸነፍኩ ቀጣይ ደግሞ አሁንም ጥሩ ስራ እየሰራው ነው ከዛ ይበለጠ ያው የሚመጣው ድድር ደግሞ ያው ከዛ የተሻለ ሮጣለሁ ሚል ተስፋ ነው ያለው እግዚአብሔር ከእግዚአብሔር ጋር ደግሞ አረጋዋለሁ ብዬ አስባለሁ
we are prepared very well for Tokyo Marathon. If it is the weather and everything is going well, for sure she did something there. And we wishing to get good result in Tokyo, and she represent her country in Eugene.